የኢትዮጵያ ኦሎምፒክ ኮሚቴ በፈረንሳይ አስተናጋጅነት በሚደረገው የፓሪስ ኦሎምፒክ እያደረገ ያለውን ዝግጅት በማስመልከት በዛሬው ዕለት ጋዜጣዊ መግለጫ ሰጥቷል። በጋዜጣዊ መግለጫው ላይ የተገኙት የኦሎምፒክ ኮሚቴ ፕሬዝዳንት የሆኑት ዶክተር አሸብር ወልደ ጊዮርጊስ ለውድድሩ ዝግጅት መደረጉን ተናግረዋል። እንዳለፈው ኮቪድ ያልነበረበት አትሌቶች በሙሉ አቅማቸው ውድድር ላይ ነበሩበት፣ ዝግጅት ላይ ነበሩበት። ከዚያም ደግሞ አሁን ራሳቸውን ሰብሰብ አድርገው ከስብራት ከተለያዩ አደጋዎች ራሳቸውን በሚያተርፍ መልኩ ራሳቸውን ጠብቀው አሁን በሙሉ ጤንነት ላይ ሆነው ሀገር ውስጥ ብቻ ተቆጥቦ ስራዎቻቸውን ከአሰልጣኞቻቸው በወጣላቸው እቅድ መሰረት እየሰሩ ይገኛል። ብዙ አትሌቶች የተቀራረበ ውጤት ስላላቸው ምርጫውን ፈታኝ አድርጎት ነበር ሲሉም ዶክተር አሸብር ተናግረዋል። ብዙ አትሌት የተቀራረበ ውጤት ነው ያላቸው። ሁሉም ሀገርን መወከል የሚችልበት ደረጃ ላይ ነው ያለው። ግን እንግዲህ የተሰጠው ኮታ ውስን በመሆኑ የግድ ከሶስት እስከ አራት ብቻ ስለሆነ አንድ ዲሲፕሊን ላይ ሊመረጥ የሚችለው ከዚህ አኳያ ፋይናል ኢንትሪውም ትላንት ስለነበረ እሱም ተጠናቆ ተላልፏል። ኢትዮጵያን የሚወክሉ አትሌቶች ተለይተው ተልከዋል፣ ወደ አይኦሲ ተልከዋል። ብዙም አስቸጋሪ ሁኔታዎች ነበሩ። እውነቱን ለመናገር አትሌቶቻችን የተወሰኑት እንደሚከፉ እናውቃለን። ልብም ሰባሪ ነው። ለምን ሰፊ ዝግጅት እያደረጉ ባሉበት ሰዓት ተቀራራቢ ውጤት ላይ ያሉ ባሉበት ሰዓት አትሌቶች ያው የግድ ስለሚሆን ይቀነሳሉ። ከዚህ አኳያ አትሌቶቻችንን ይቅርታም ለመጠየቅ እንፈልጋለን። ወጣቶችም ናቸው፣ ተስፋ እንዳይቆርጡ መለመን እንፈልጋለን፣ ማበረታታት እንፈልጋለን። የተመረጡ አትሌቶች በተመረጡበት ውድድር ሁሉ ይወዳደራሉ ማለት አይደለም ሲሉ የፓሪስ 2024 ኦሎምፒክ ውድድር የቴክኒክና የሕዝብ ግንኙነት ሰብሳቢ የሆኑት አቶ ቢልልኝ መቆያ ተናግረዋል። በእኛ ሀገር ሁኔታ ሶስት ውድድር እየተወዳደረ እስከዛሬ የለም። ትክክል ነው። እኛም አሁን ሶስት ውድድር ትወዳደር ብለን አላስቀመጥም። ነገር ግን ውጤቷ ሶስቱም ላይ ስላለ ሶስቱ ላይ ይቀመጥና በፕሪኮንዲሽን የመጀመሪያው 5000 ሜትር ውድድር ላይ የሚኖራት ውጤት ታይቶ 1502 ትወዳደር ትችላለች። ስለዚህ 10000 ትደግማለች፣ ሁለት ነው ትወዳደር። ከመጀመሪያም ከፌዴሬሽኑ ሲመጣ ሁለት እንድትወዳደር በሚል ነው የመጣው። የኢትዮጵያ ኦሎምፒክ ኮሚቴም አንደኛ ኮከብ አትሌት ናት። በሁሉም ውድድሮች ውጤት አላት። ስለዚህ ደረጃዋን ከምንነጥቅ ውጤቷን ማየት ይሻላል በሚል ነው የተቀመጠው። በዚህ መንገድ እንድትረዱት ነው። የኦሎምፒክ ኮሚቴው ያካሄደው ምርጫ ሕጋዊ ስርዓቱን የተከተለ ነበር ሲሉ ዶክተር አሸብር ወልደ ጊዮርጊስ ተናግረዋል። ወደ ኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ አስቸኳይ ጉባኤ ተጠርቶ በዚያ የጉባኤ ይሁንታ ከተገኘ በኋላ የተካሄደ ምርጫ ነው። የኢትዮጵያ ኦሎምፒክ ኮሚቴ እዚህ ጋር የመንግስት ኃላፊ እኛ ኃላፊያችን የእኛ ኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ብቻ ነው። ሱፕሪም ኦርጋኑ የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ። ስራዎቻችንን የምንሰራው በተቀመጠው የዓለም አቀፍ ሕግ የኢትዮጵያ ኦሎምፒክ ኮሚቴ ባጸደቀው ሕግ ሕጎችን ስናወጣ ከሀገራችን ሕገ መንግስታዊ ድንጋጌዎች በመነሳት እንደገና የዓለም አቀፉንም አስተያየትንም ሲሆን ይህንን ደንብ አውጥተን ያንን ደንብ ተከትለን ነው የምንሄድ። ከወር በፊት ለጉባኤው አቅርበን ጉባኤው ደግሞ ከምርጫ እንዲካሄድ ሲወስን አንድ ወር ሙሉ ሁሉም አባላት ጥሪ ተደርጎላቸው እያንዳንዱ ፌዴሬሽን፣ እያንዳንዱ ክልል፣ ሁሉም ጥሪ ተደርጎላቸው ምርጫ ተካሂዷል።